السلام عليكم ورحمة الله وبركاته بسم الله الرحمن الرحيم الحمد لله رب العالمين والصلاة والسلام على رسول الله وعلى آله وصحبه ومن والاه إن شاء الله يه يأربئين النووية كفلها أن تمرت هنا المالتنا بزاري منا وحديث حديث سلاسة حديثنا وعن أبي هريرة رضي الله عنه قال قال رسول الله صلى الله عليه وسلم لا تحاسدوا ولا تناجشوا ولا تباغضوا ولا تدابروا ولا يبع بعضكم على بيع بعض وكونوا عباد الله اخوانا المسلم اخو المسلم لا يظلمه ولا يخذله ولا يكذبه ولا يحقره التقوى هاهنا ويشير الى صدره ثلاث مرات بحسب امرئ من الشر أن يحقر أخاه المسلم كل المسلم على المسلم حرام دمه وماله وعرضه رواه مسلم عن أبي هريرة رضي الله عنه قال أبا هريرة اللهم الكام سرعون يدر الله قال رسول الله صلى الله عليه وسلم يا الله ملكتن الله سلاتنا سلام برسات شو لا يهون النان لا تحاسدو أتم ولا تناجشو أتتشرارتو ولا تباغدو أتتلالو ولا تدابرو جربات تستاتو ولا يبع بعدكم على بيع بعد كفلات شو في قبي أيشت وكونوا عباد الله إخوانا هونو دمو يالله باري عوشنا وندم ما شو المسلم آخو المسلم مسلم مسلم وندمنو ላየድሊሙሁ አይበድለው ወላየኽሉሁ አሳልፈ አይስጠው ወላየክذቡሁ አይዋሸው ወላያሕቂሩሁ አይናቀው አተቁዋሃሁና አለሃ መፍራት እኮ እዚች ጋርናት አሉ ወዩሺሩ እየጠቆሙ ኢላ ሰድሪሂ ወደ ደረታቸው ላ መራቲን ጊዜ ወደ ደረታቸው እየጠቆሙ አተቁዋሃሁና አለህ መፍራት እኮ እዚች ጋር ናት አሉ ቢሐስቢ ይበቀዋል እኮለሰውየው ሚን ከሸር በኩል እኮ በቂው ነው አያህ ቀረ ይንቅ ዘንድ አኻሁ ልሙስሊም ሙስሊም ወንድሙን ይንቅ ዘንድ ከሸር እኮ ለሱ ከበቂው በላይ ነው ኩሉ ልሙስሊሚ ሁሉም ሙስሊም እኮ አለ ልሙስሊሚ በሌላው ሙስሊም ላይ ሐራሙን እርም ነው እኮ ምኑ ነው እርም ደሙሁ ደሙ እርም ነው ደሙን ማፍሰስ አይቻልም መግድል አይቻልም ወማሉሁ ገንዘቡንም እንደዚሁ ምን ማድረግ አይቻልም መቀማት አይቻልም ወዕርድሁ ክብሩንም መንካት አይቻልም ረዋሁ ሙስሊም ኢማሙ ሙስሊም ዘግበውታል ሐዲቱን በሰፊውንየው ላተሓሰዱ አሉ ነቢዩ ለ ላሁ ለም አትመቀኛኙ አሉ እንግዲህ እንደሚታወቀው እስልምና የሰው ልጆችን አይደለም እርስ በእርሳቸው ከእስልምና ውጭ ካሉ ሰዎች ጋር ራሱ እንዴት ብሎ መኖር እንዳለበት በዝርዝር ያስቀመጠ ሃይማኖት ነው እስልምና ወንድም ማችነታችንን እንድናጠነክር ያዘናል ይህ ከመሆኑ ጋር እያንዳንዱ ደግሞ ወንድማማችነታችንን የሚያፈርሱ ነገሮችን ደሞ በዝርዝር አስቀምጦልናል ማለት ነው በዚያ ልክ ይሄው እዚህ ጋር እንደምናየው ላተሐሰዱ አትመቀኛኙ አንዱ አንዱን ሲመቀኛኘው ውዴታ በመካከላችን ይጠፋል ምቀኝነት ማለት ምን ማለት ነው ምቀኝነት ማለት እንደሚታወቀው ሁሉ ጸጋ በእጁ የሆነው አላህ ነው አላህ ለባሪያው ከእውቀት ይሁን ከገንዘብ ይሁን ከልጆች ይሁን ከጤና ይሁን በቃ መልካም ነገርን ሲውልለት ለዛ ሰውዬ የተዋለውን ውለታ አላ የዋለለትን ውለታ ማለት ነው መጥላት ከዛስ ከሱ እንዲወገድ መመኘት ይሄ ምን ይባላል ቅናት ይባላል ለምሳሌ አንድ ሰው አላህ ገንዘብ ሰጠው ገንዘብ ሲሰጠው ሌሎች ምን ይላሉ ይህ ትላንት አደሎ የመጣው ትላንት ከገጠር መጥቶ እኛ ከተማ ተወልደን ይኸው እስከ ዛሬ ድረስ ምንም እንትን አላልንም ትላንት በበረባሶ ጫማ መጥቶ ይኸው እኮ ተተኮሰ ምን አይነት ገገማ ሰው ነው አቦ እንደዚህ ይሁን ከዚህም አለፍ ተብሎ ምን መስራት ሁሉ ደረጃ ይደረሳል ድግምት እናሰራበት እስቲ ጠንቋይ ቤት ሄደን መተት እናሰራበት በሴቶች ደግሞ ምሳሌ ስናመጣ የሆነች ሴት ለምሳሌ ሌሎች ሴቶች ከተቀመጡበት አላህ በዝነቱ መረጣትና ለእሷ ትዳር ይሰጣታል ሌሎቹ እሰየው ለእኛም ትዳር ስጠን አንተ ሁሉ በጅህ የሆነ ብለው መለመን ሲገባቸው ምን ያደርጋሉ ቺንማ ሰራላታለሁ ብለው በስሟ ወይም ከሷ አጣርን ከሰውነቷ ላይ ከጸጉሯ ላይ የሆነን ነገር ወስደው ጠንቋይ ቤት ወስደው ከባሏ ጋር እንዳትስማማና እንድትጣላ ያደርጓታል ልጆች ደግሞ በየአመቱ ስትወልድ ረች ተመልከቷት የዚህ ሁሉ ልጅ እኮ እናትሆነች ብሎ ቅናት ስሜት እንዲወገድባት ይሄ ያገኘችው ነገር ልጅም ይሁን እንደገና ባልም ይሁን አቦችን ደስ ባለች ብሎ ከውስጥ በቃ ክፋትን መመኘት ይሄ ደግሞ ማህበረሰቡ ላይ የተንሰራፋ ነው አላህ ካዘነላቸው ውጭ ማለት ነው ይሄ የመጨረሻ ሸር ከሚባሉ ነገሮች ውስጥ አንዱ ምንድን ነው ይሄ እንደዚህ ሰው ላይ መመቀኘት ነው አላህን ልንፈራ ይገባናል ልንረሳም አይገባው ሸይጣን የት ነበር መጀመሪያ መኖሪያው ጀነት ነበር ከነ አደም ጋር አብሮ ነበረ አለ ሰላም ከጀነት የተባረረው በምክንያት ምክንያት ነው አደም አለህ ሰላም ላይ በመቅናቱ የተነሳ ሁለተኛ አህልል ኪታቦች ይህንን ሀቅ እንዳይቀበሉ የሆኑበት ምክንያት ምንድ ነው ሳያቁት ቀርተው ነው እስልምናን አደለም እስልምና የነቢያት ሁሉ ሃይማኖት መሆኑን ያውቃሉ በቅናታቸው ምክንያት ሳይቀበሉት ቀሩ ለውርደት ተዳረጉ ማለት ነው ሶስተኛ ሁለቱ የአባታችን የአደም አለ ሰላም ልጆች ምን ነበር የሆኑት አንደኛው ታላቅየው ማለት ነው መስዋዕት አቀረበ ታናሽየውም መስዋዕት አቀረበ አላሁ ስብን ተላ ይህንን መስዋዕት የትኛውን የተቀበለው የታላቅየውን ታላቅየው ምን አለው አላህ እኮ የሚቀበለው አላህን ፈሪ የሆኑትን ነው ሲለው ታናሽየው ቅናት ይዞት ምናደረገው ገደለው ስለዚህ ቅናት የምን ሰበብ ይሆናል ማለት ነው ይኸው እንደዚህ ነብሰ ማጥፋት እንደገና ክህደት ላይ የመውደቂያ ልክ ልክ ሸይጧንና አህለል ኪታቦችን ይመስል የመጣውን ሀቅ አንቀበልም ብለው ክህደት ላይ እንደወደቁት ማለት ነው ስለዚህ አንዳችን በአንዳችን በፍጹም ልንቀና አይገባንም ይህ ሲባል በስልምና ደግሞ መቅናት የተፈቀደባቸው ቦታዎች አሉ ሁለት ቦታዎች ናቸው አንደኛ አንድ ሰው አላህ ገንዘብ ሰጥቶት ያን ገንዘቡን ባላህ መንገድ ላይ ሲያወጣ ካየ ነው የቅናት አቀናኑ ምን አይነት ነው ይኸው ነቢዩ ስለ ላ ስለም ሊነገሩ ነው ምን ነው እኔም አላህ እንደዚህ ሰውዬ ብር ሰጥቶኝ እኔም ልክ እንደዚህ ሰውዬ ባላህ መንገድ ላይ ለምስኪኖች መጽዋት በመስጠት መስጅድ በማሰራት መልካም በመስራት ባውለው አንድ ሁለተኛ አላህ ለአንድ ሰው እውቀትን ይሰጠውና ያ ሰውዬ አላህ ባሳወቀው ህግ ትክክለኛ ፍርድ ይፈርዳል በእውቀቱ ይሰራበታል ያንን ምን ማድረግ ይቻላል በሱ መቅናት ይቻላል ምን ብሎ አላ ወይ ልክ እንደዚህ ሰውዬ አይነት እውቀት ስጠኝና እኔም በቃ መልካም ፍርድ ትክክለኛ አስታራቂ ሆኜ ራሴን ከመሀይምነት አውጥቼ አንተን በሥነ ልገዛ ብሎ በነዚህ ሁለት ሰዎች ላይ ብቻ መቅናት ይቻላል ይሄ በጥሩ ቅናቻ ነው እዚህ ጋግን ግን የተፈለገው ላተሓሰዱ አተቀናኑ የተባለው የትኛውም መቅናት ነው ከወንድማችን ላይ ከእህታችን ላይ ያጸጋ እንዲወገድበት መፈለግን ይመስል ማለት ነው በተለይ ቅድም እንዳነሳሁት ማለት ነው ከተማችን ላይ ከገጠር መጥተው ሰዎች በአንዴው ሲያልፍላቸው አላ ስለመረጣቸው ነው ገጠርም ሆነው ሊያልፍላቸው ይችል ነበር በመማር አደለም ያልፍል አላ ሲመርጥ ይሰጠሃል ካልሆነ አይሆንም ነው ስንትና ስንት ቆንጆ ሴቶች እንደገና ደግሞ እንትሷ ኮ ልጅናት ምናምን የተባሉት ተቀምጣ የቤት ሰራተኛዋን ደሞ አላህ ባል ያመጣና ባል ይሰጣታል የባለስልጣኗ ልጅ አልወልድ ብላ ማህፀኗ ሲይዝባት አላህ እችኛዋን ደሞ ደሃዋን ሴትዮ ያም በልጅ እኛ ልንል የሚገባው ወንድምና እህቶቻችን በሚያገኙት ጸጋ ደስ ሊለን ይገባል አላህ ይጨምርላቸው ማሻ አላ ተባረከ ራሕማን ብለን እኛንስ እሱ ለሁላችንም ቢሰጣ ያልቅበትም አረን ጌታችን ሆይ ካላንተማናለን ሁሉ በጅህ የሆነ ስጠን ብለን ከሱ ችሮታ እንለምን ማለት ነው ወላ ተናጀሹ አሉ ነቢዩ ስለ ላሁ ሰለም አትጨራረቱ ይሄ ደግሞ ምን ማለት ነው ለምሳሌ አንድ ሰውዬ እቃ ሊገዛ ይቆማል እቃ ሊገዛ ሲቆም ሌላኛው ሰውዬ ይመጣና ይገዛ መኮቃውን እቃውን ለማዋደድ ሲል ምን ይለዋል ይሄ ነጋዴ መቶ ብር ሲለው እያየ ለእኔ መቶ ሀያ ብራት ሸጥልኝም ይለዋል ይሄኛው ምን እንዲያደርግ እንዲጨምር ማለት ነው ገዢው ያኛው ግን እውነተኛ ገዢ አይደለም ለእኔ መቶ 2 ብር አታደርግልኝም ማለት ነው ግዥን ፈልጉ አይደለም እየተጫረተ ያለው ስለዚህ ይሄ ወንድማ ማችነታችንን ያሸክራል አያሻክርም አንድ ሰው በመቶ ብር ቃል ይገዛ ቆሞ ከጀርባ ማይገዛው ሰው እኔ በመቶ 20 ልግዛህ ብሎ ምን ማድረግ እቃውን መጫረት ማለት ነው ይሄም በስልምና የተከለከለ ነው ወላ ተባዱ አትጠላሉ አሉ ወላ ተዳበሩ ጀርባ አትሰጣጡ አሉ ጀርባ አትሰጣጡ ነብዩ ሰለላሁ ምን አሉ ሰኞና ሐሙስ የባሪያዎች ሥራ ይቀርባል አሉ ወደ አላህ የሁሉም ሰው ሥራ ይቀርባል የተኳረፉ ጀርባ የተሰጣጡ ሰዎች ሲቀሩ አሉ ከሦስት ቀን በላይ ሰውን ማኩረፍ አይቻልም ይሄ በምን ጉዳይ ነው በዱንያ ጉዳይ በዱንያ ጉዳይ ከተጣላ ጀርባ መሰጣጠጥ አትችልም በዲን ጉዳይ መጣላት ግን ያለ ነው ሀጅር ማኩረፍ የሚባል ነገር አለ ዲን የሚያጠፋን ሰው ዲንን ከስር ከመሠረቱ ንዶ ቢዳአን ሽርክን ይሄ ዘረኝነትን እርጉም እርጉም የተባሉ ነገሮችን የሚያነግስን ሰው ግጥም ማድርገ ትዘገዋለ ይሄም ከሸሪ ቅጣቶቹ ውስጥ ነው ማለት ነው ሸሪ ያለበት አገር ቢሆን ደግሞ በጅራፍ ይገረፋት ነበር ማለት ነው ወላ የቢ ባዕድኩም አላ በይ ባዕዲን አሉ ነቢዩ ለ ላ ሰለም ከፊላችሁ በከፊላችሁ ገበያ ላይ አይሽጣሉ ለምሳሌ አንድ ነጋዴ አንድን ገዢ አቁሞ እያዋራው ባለበት ሰዓት አስር ብር ሊሸጠለት ተስማሙ ሊከፍል ሲል ያኛው ምን ይለዋል እና እኔ ጋ እኮ በስምንት ብር አለ ብሎ አይጥረዋሉ በቃ እዚህ ጋር ገበያ ገብቷል አለ ከዚኛው ሰውዬ ተላቆ ሲሄድ ብቻ ነው እንጂ እኔ በስምንት ብር ልሽጥል ማለት የምትችለው እዚህ ሰውዬ ጋር ቆሞ ባለበት ምን ማድረግ አይቻልም ከዚህ ሰውዬ ገበያ ማስጣል አይቻልም ማለት ነው ወኩኑ አሉ ነቢዩ ስ ላ ለ ሁኑ ዒባድ ላህ ሁኑ ይኸው ያላህ ባርነት የሚገኘው ትእዛዛቱን በመፈጸም ክልከላዎቹን በመራቅ ተውሂድን በማንገስ ሽርክን በማርከስ ሱናም በማንገስ ቢድአን በማርከስ የሙስሊሞችን አንድነት በመጠበቅ ዘረኝነትን በማርከስ ነው ከዚህ ሌላ ያላህ ባሪያ መሆን አይቻልም እኸዋና ወንድማማቾች ደሞ ሁኑ ተባለ ዛሬ ሰው ዘሩን ነው የሚያስቀድመው ከሃይማኖቱ በላይ ማለት ነው ነቢዩ ስለ ላሁ ሌ ግን እውነትና ጀነትን ምትፈልጉ ከሆነ ከሳት መጠበቅ ምትፈልጉ ከሆነ ወኩኑ ሁኑ ዒባድ ላህ ባሪያዎች ኢኽዋና ወንድማማቾችም አሉን ማለት ነው አልሙስሊሙ ሙስሊም እኮ አኹል ሙስሊም የሙስሊም ወንድም ነው አሉ አማራ የአማራ ወንድም ነው ኦሮሞ የኦሮሞ ወንድም ነው ጉራጌ ጉራጌ ወንድም ነው ስልጤ የስልጤ ወንድም ነው ወርጂ የወርጂ ወንድም ነው ሀደሬ የሀደሬ ወንድም ነው ትግሬ ትግሬ ወንድም ነው እንደዚህ አላሉንም እሳቸው ያሉት ምንድነው ነው አልሙስሊሙ ሙስሊም የሆነ ሰው አማራ ሆነ ኦሮሞ ሆነ ትግሬ ሆነ ጉራጌ ሆነ ወርጂ ሆነ ከንባታ ሆነ ሀዲያ ሆነ የሆነውን ይሁን ሙስሊም እስከሆነ ድረስ አሁል ሙስሊም የሙስሊም ወንድም ነው አራት ነጥብ ከዚህ በኋላ ሌላ ነጥብ አይመጣልንም ሌላ ተፍሲል ሌላ ማብራሪያ አይመጣልንም ላ አይበድለው ተባል ወላ የክሉሁ አሳልፎ አይስጠው ለጠላት ተባል ወላ የክቡሁ አይዋሸው እውነትን በመካከላችን ልናሰራጭ ይገባናል ዛሬ ግን ሁሉም በዘሩ ሄደህ በቋንቋ ውስጥ ታናገረው ገበያ ላይ የእኛ ሰው ይልሃል ሌላሁት ሙስሊም ሆኖ ሲያበቃ በቋንቋው ስላልተናገረለት ብቻ ያጭበረብረዋል ማለት ነው ሲጀምር አደለም ሙስሊምን ሌላ ሰው ማጭበረበር ይቻላል እኛ ኮ ዛሬ እስልምናን በትክክሉ መከተል ስላቃተን ለዚህ ውርደት ተዳርገናል ወላ ይሕቀሩሁ አይና ነቢዩ ስለ ላ ሙስሊም ሆኖ ለአላህ ባሪያ ሆኖ ለአላህ በቀን አምስት ጊዜ የሚሰግድ ሰው ምኑ ይናቃል ምኑ ይናቃል ዛሬ ግን የተማረው ያልተማረውን ይንቃል የሆነ ዘር ባለቤት ነኝ የሚለው እነገሌ ዘር ኮ ብሎ ሙስሊሞች ሁሉ እያሉ ማለት ነው እነዛን ይንቃል አዙ ብላህ ምን ሸይጣን ከዚህ ከእርኩስ አደገኛ ከሆነ በሽታ ሰውየው ኩራተኛ ከሆነ ጅነት አይገባም ተባለ ኩራተኛ ማለት ምን ማለት ነው ተብለው ነቢዩ ስለ ለም ሲጠየቁ ምን አሉ ሐቅና ለመቀበልና ወንድሙን በአይን ቂጡ ማየት ነው አሉ መናቁ ነው አሉ ዛሬ እኮ ይሄ ተራ ነገር ሆኗል ይሄ ምን ያቃል ገገማ ፋራ የወረደ እንደወረደ እኮ ነው ገና እንትን ገና አልነቃም የከተማ ልጅ አልሆነም እየተባለ የከተማ ልጅ በገጠር ልጅ ላይ ያሾፋል አላህን አትፈራም ወላ ያሕቂሩሁ አሉ ነቢዩ ስለ ስለም አይና ቀው አሉ አተቁዋሃ ሁና አላህን መፍራት እኮ እዚች ጋር ናት ብለው የትን ጠቆሙ ወዩሺሩ ኢላ ሰድርሂ ወደ ደረታቸው ተላተ መራቲን ሶስት ጊዜ ወደ ደረታቸው ጠቆሙ ልቤት ነው ያለችው በግራ ደረት በኩል ነው አደለ ይ ወደ ግራ ደረት በኩላቸው ሶስት ጊዜ እየነኩ አላህን መፍራት እዚህ ውስጥ ነው ያለችው አሉ ተቋ እንግዲህ መቋጠሪያ ቦታዋ የት ነው ልብ ነው ተቋዋ በምን ይነገራል በምላስ ይነገራል ተቁዋ በሰውነት ይሰራል በምን በሰባቱ የስጁድ አካላት ስለዚህ ዋና መቋጠሪያ ቦታዋን ነቢዩ ስ ላ ሰለም ተቁዋ እዚህ ውስጥ ነው አሉ። አንዳንድ ሰዎች ሰላት ስገዱ ሂጃባችሁን ልበሱ ሲባሉ ኢማን በልብ ነው ይላሉ ውሸት ኢማን ልብ ውስጥ ብቻ አይደለም ያለው ኢማን በልብ ውስጥ ይቋጠራል በሰውነት ይተገበራል በምላስ ይነገራል ይሄንን ከነቢዩ ስለ ሰለም ሀዲቶች ነው ሰብስበን የያዝ ነው ማለት ነው እሳቸው ራሳቸው ምን አሉ አላ አዋጅ አሉ እነ ፊ ልጀሰድ ሰውነት ውስጥ ቆቁራጭ ስጋ አለች ኢዛ ሰሉሐት እሷ ከተስተካከለች ሰሉሐል ጀሰዱ ኩሉ መላው ሰውነት ይስተካከላል ይኸው ውስጡ ንጹህ የሆነ ሰው ከላይ አጅነቢ ሴት በእጁ አይጨብጥም ለምን ማትገባውን ሴት መጨበጥ ሴቷ የማይገባትን ወንድ መጨበጥ ሸሪአ ስለከለከለ ውስጥሽ ንጹህ ከሆነ ከላይ እስከታች ተሸፈኝ ስትባይ ትሸፈኛለች ለምን እስልምና ስላዘዘው ውስጥ የእውነት ንጹህ ከሆነ ከላይሽም ይሄን ይተገብራል ውስጡ ንጹህ የሆነ ሰው ምላሱ ተውሂድ ይናገራል ምላሱ ሱና ይናገራል ምላሱ በመልካም ያዛል ከመጥፎ ይከለክላል ከሽርክ ይርቃል ከቢድአ ይርቃል ከዘረኝነት ይርቃል ወኢዛ ፈሰደት እሷ ከተበላሸች ደግሞ ልብ ከተበላሸች ፈሰደ ልጀሰዱ ሁሉ የሰውነት ጠቅላላ መበላሸት ምልክቱ ነው ተበላሽቷል አሉ ለዛ ነው ውስጡ ችግር ያለበት ሰው ሰላት ስገድ ሲባል ሰላት አይሰግድም ልቡ ችግር ስላለባት ማለት ነው ሴታት ጨብጥ ሲባል እሺ ነበር ማለት ያለበት ሴት ይጨብጣል የተከለከለው መጠጥ አጠጣ ሲባል ጫት አትቃም ሲጋራ አታጭስ ቤተሰብህን አትበድል ጊዜህን አታባክ የውስጥ መበላሸት በላይ ይገለጻል ማለት ነው ቢሐስቢ ምርኢን ለሰውየው እኮ ይበቀዋል ሚንሸሪ ከሸር በኩል በቂው ነው አሉ ብዙም አትጠብቅ አንያህቅረ አኻሁል ሙስሊም ወንድሙ ሙስሊም የሆነ ወንድሙ መናቁ እኮ ከበቂ በላይ ነው ኩሉ ልሙስሊም ሁሉም ሙስሊም አለልሙስሊሚ በሌላ ሙስሊም ላይ ሐራሙን እርምኮ ነው አሉ ነቢዩ ወሰለም ደሙሁ ደሙም ሐራም ነው አሉ ዛሬ ግን ተለምዶ ምንናያለን ማለት ነው የሙስሊሞችን ደም የእኛ ዘር አይደሉም ተብሎ ማፍሰስ ሁሉ የተለመደ ነገር ሆኗል ማለት ነው ነቢዩ ላ ወሰለም የሙስሊም ደም የተከበረ እንደሆነ ነግረውናል እዚ ጋ አገራችን ውስጥ የተከሰተ አሳዛኝ ነገር ልንገራችሁ እና ኦሮሞ መጣላታቸው ይታወቃል ከዘጠና ፐርሰንት በላይ ሁለቱም ሙስሊሞች ናቸው አላህን ሊፈሩ ሲገባቸው ገዳይ አላሁ አክበር ብሎ ይተኩሳል ሟች ላኢላሃ ኢለላህ ብሎ ይሞታል ድሬዳዋ ውስጥ የሚኖር አንድ ሙስሊም ጉራጌ ነው ለንግድ ይሄዳል ጅጅጋ የሚባል ቦታ አልፎ ይሄ ወጫላ የሚባል ቦታ አለ እዛ ይሄዳል እዛ ሲሄድ ሱማሌ ሙስሊሞች ያዙት ሊያርዱት ሲሉ ሁለት ናቸው አንደኛው ምን ይለዋል ኦሮሞ አይደለም አለው ኦሮሞ ቢሆን ሊያርደው ነበር ወይ ላኢላሃ ኢለላህ እያለ ይኸው ልምጣና ሀዲሱን በዚሁ ታሪክ ጨርሰዋለሁ ደሙ አሉ አይደል ነቢዩ ስለ ላ ሰለም ደሙን ማፍሰስ ሐራም ነው አሉ ወማልሁ ገንዘቡን መቀማትም ሐራም ነው አሉ ዛሬ ግን ምንታ ያለህ እነዚሁ ሰዎች ምን አደረጉ ገንዘቡን ቀሙት መኪናውን ቀሙት የመኪናውን ቁልፍ ወስደው ማለት ነው ከዛ መታወቂያውን መለሱለት ምን ብለው ብትሞት እንኳን ሬሳህ ምን እንዲሆን በዚህ ተፈልጎ እንዲገኝ ብለው ጉራጌና ያሉትን ሰውዬ መለሱለት ኦሮሞ ቢሆን ሊያርዱት ማለት ኦሮሞን ቢያገኝ ደሞ ልክ እንደዚሁ ሱማሌ ጋር ሊጋደል ማለት ነው አፋርና ኦሮሞ በዚህ ይኸው በሰሜን በኩል ደግሞ ይጋደላል ሙስሊሞች አላህን አይፈሩም ወይ ይኸው ኩሉ ሙስሊሚን አሉ ለእኛ ከእናት ከአባታችን በላይ መያዝኑልን ነቢዩ ስለ እሳቸውን እውነት ወዳለ ያለ አሻድዋና አነ ሙሐመድ እያለ በየአዛኑ ምንም ያደርግ አዛን የሚወጣ ይቃም ላይ ስማቸውም ይጠራ እስልምና እሳቸውን ካልተቀበልኩ አይሆንም የሚል ይኸው የእሳቸውን ንግግር ይቀበል የሙስሊም እንደማፍሰስ ሐራም ነው ገንዘቡን መቀማት ሐራም ነው ወኤርድሁ ክብሩን የማይንከዋሉ ኢማሙ ሙስሊም ዘግበውታል ስለዚህ የእውነት እንታረም ከሀዲቱ የምንወስዳቸው ቁም ነገሮች ምቀኝነት ሌሎችን ለመጉዳት በማለም መጨራረት በሰው ግብይት ላይ መግባትና መሰል ኢስላማዊ የወንድማማችነትና ማኅበራዊ እሴትን የሚጎዱ ነገሮች በጥብቅ የተከለከሉ እንደሆኑ ከስልምና ይሄ ውሄን የመሰለ ትልቅ ነጥብ የያዝን ማለት ነው ሙስሊሞች ወንድማማችነታቸውን የሚያጠናክር ጥረት ሊኖራቸው እንደሚገባ አንድ ሰው የፈለገ ችግር ቢኖርበት እንኳን ከኢስላም እስካልወጣ ድረስ ለደረጃው የሚመጥን የኢስላማዊ ወንድማማችነት ሀቅ እንዳለው ሙስሊም የሆነ ሰው ችግር ቢኖርበት እንኳን ለከፋ አካል አሳልፎ መስጠት እንደማይቻል በደሉ ማስቆሚያ ምርጫ ከጠፋ ግን ከሌላ ጋር በመተባበር ከጥፋቱ እንዲታቀብ ማድረግ ይቻላል ሙስሊምም መናቅ እጅግ አደገኛ ወንጀል እንደሆነ ሰዎች የሚበላለጡት ለአላህ ባላቸው ፍራቻ በተቋዋ እንደሆነ የተቁዋ ቦታው ልብ እንደሆነ የልብ ተቁዋ በውጫዊ አካላትና እንቅስቃሴ ቃሴ ላይ እንደሚንጸባረቅ የሙስሊም ህይወቱም ንብረቱም ክብሩም በሌላው ላይ ሊደፈር የማይገባ እርም እንደሆነ ከሐዲቱ <سؤال> الله سبحانه وتعالى أوكتي أمرلن ما تعرفش يا إني أسمرلن كجبان الله يوطن كجبان نبت ما الله يوطن كجبان نبت الله يوطن الله جنة الفردوس نوفقن، يا نبي صلى الله عليه وسلم من قربتنا ستن وصلى الله على نبينا محمد وعلى آله وصحبه أجمعين سبحانك اللهم ربنا وبحمدك أشهد أن لا إله إلا أنت